ውስጥ እንዳስገባሁት ይሄ ግን ምን ያለቀው ግን ያውላችን ትክራለ ወሰጥ ይገኝ አው ግን እናም እኮ ባቅማችን ካላባሽ አንቺ መንገዱን አጥፍሰጣሽ ጀሩን ከካሽ ማረዱን ኮነ ቢላኩኝ እና ባለፈ ይሻላል እነሱ ስለከሰሱት ብቻ መነሳት አለበት ይላል እንዳስተማሪ መከበር ያለበት ይመስለኛል ልብሴን ብቻ ሲዘዋወር ምን ያነባው ከቤቱ አዲስ የተመደብኩላችሁ የአማርኛ አስተማሪያችሁ ስሜ ማሲ ሳቾ ለጊዜው ለቀቀ ያለ ነው ለኔት ነው ምን ዛሬ ይነገ ላላ ዶክመንቱ እጅሽ ላይ እንዲደርስ አደርጋለሁ እቺ አዲስ የቀጠርናት ልጅ ድርጅቱን ቤታችንን ልታፈርሰው ነው በቁጣም በደምምጥም በፍጹም አቻጥቃ በፍጹም ከፍላፊቴ ስር እየጠበቀኝ ሌላ ነገ እንደገባ ያቺ ተባለ ትራንስፈር ልቆም ታስቢ ምን አይነት ድፍረት ነው ወፍ ዘራሽ ነፍሰ ጡር ሴት እቤት ድረስ ይዘህ ስትመጣ እኔን ባትፈራ ልጆችን አታፍራ አረ ድምጽሽን ዝቅ አድርጊ እንደው ወይ ለምን ነው እንደዚህ ነው አክሽን ትጩይ አትጩይ አትጩይ አትበለኝ አንተም ያሳስበኝ እኔ ድምጽ ነው ለቶልድ ምንም ያልቀራት ሴት መንገድ ላይ መሄጃ የለኝም ስትል ዝም ብዬ ጥያት ልምጣ? ኧረ ተይ ሮሚ፣ አንቺም ብትሆኚ አታረጊው። ለአንድ ቀን እኮ ነው፣ አንድ ቀን ብቻ እኮ ነው የምታረጊው። እንዴ ምን ያፈዛችኋል? ቁጭ በይ እንኳን አትሏትም እንዴ? ባቢ ዛሬ ማታ ኬክ ይዘልኝ ትመጣለህ? እሺ እኔ ማለት ይዤ ልመጣለሁ። አንቺስ ወረም ሰው ምንም አትፈልጊም? እዛ ቻው ቻው። የመጀመሪያ ልጅ እንዲኮራ ሲል እንዴት ደስ ይላል መሰለህ? ይረዳሉ የተባሉ ተማሪዎችና የሚረዱት መካከለ ያለው ልዩነት ሰማይና ምድር
አንቺ ይሄ ገርምሻለን ይሄን እንጻ ግማሹን የተከራዩ እኮ ድርጅቱ ነው ያው እኛ ምን ተቀማው አንዷን ፍሎር ብቻ ሄሎስ ሌላው ረማ ከራይ ተውታል እንዴ ናከራው ይሄንን ያቃል ከማይ ተከራዩ መሰለኝ ካንዱ ዘመዳቸው እኮ ነው ማንቴንን ያውክስም ትላል አምን ምን ላርግልሽ ሁሉም ሰው እኮ ያቃል ይሄን ነገር አንቺ ብቻ እኮ ነሽ አዲስ የሆነብሽ ቆም ብለህ ነው እንዴ? ይሄ ግን እኮ ማንም ማላደር ምንም የለም እሺ ዛሬ የሆነ ነገር ልጠይቃችሁ ነው የመጣው ለምን የናንተ ጀግና ማን አልሰማው ተደብቆ የሚያንሾካሽኮ ፈሪ ብቻ ደፋር ሰው ሐሳቡን ፊት ለፊት ይናገራል ስለዚህ ሁላችሁም ጎናችሁ ላለ ሰው ከመታንሾካሹቁ እንደ ጀግና ፊት ለፊት ተናገሩ ፋብሪጋስ አው የሱ ጀግና ምን ያስቀል እሺ እስቲ ትንሽ ስለ ፋብሪጋስ ስፔናይ ነው ግን ያርሰናል ተጫዋች ነው አብዱ ይችላል ያጠቃል ያገባል ከዚህ በላይ ጀግና ነው ባል ምን ምን ታያት ያስፈልጋል ለኔ ፋብሪጋስ ጀግና ነው አሁን ፋብሪጋስ ጀግና ነው ሌሎቻችሁ የሬስትራቹ እንዲሆን የፈለኩት የጀግኖቻችሁ ስም ዝርዝር እንድትነግሩኝ አይደል እንዴት ነሽ አንቺ ጎረምሳ አለ ዞር አጋሻሉ? አዎ አሉ። ተናስተልኝ። ተናስተልኝ። ወይ ዞር አጋሽ? አዎ ነኝ። ምን ነው በደና? አይ በሰላም ነው። አንድ መረጃ ፈልጌ ነበር። ቃል ኪዳን ስለምትባልች። ቃል ኪዳን? አረ ቃል ኪዳን የሚባል ሰው አላውቅም ነኝ። እንግዲህ የደረሰኝ መረጃ እዚህ እንደነበረች ነው። እንግዲህ ቤታችን ውስጥ አብረን ከነበሩ ሰራተኞች አንዷ ተሆን ይሆናል እነሱ ደግሞ በየሳምንቱ ነው የሚቀያየሩት በሰራተኛነትም ቢሆን ግን ቃል ኪዳን የሚባል ስም ሰምተው ያውቁ አይ በምን አስተውሽ በርካታ ናቸው በዚህ ላይ ደግሞ በየሄዱበት ቦታ ሁሉ ስማቸውን የሚቀያየሩት ለመሆኑ ግን ምን ሆናት ዘመዴ ናት ታዲያ ዘመዶ ከሆነች ያለችበት እንኳን ቦታ አቁም እኔ እንግዲህ ማቀው እዚህ እንደነበረች ነው እኔ እንግዲህ እንኳን በቤቴ ቀርቶ በጎረቤቶችም ቃል ኪዳን የሚባል ስም ሰምቼም አላውቅም። እሺ እንግዲህ በስተት ሊሆን ይችላል። የሁላችሁንም ጀግና ሰማን። የቤት ስራችሁም የሆነው ጀግኖቻችሁን ለመምረጥ መስፈርታችሁ ምንድን ነው የሚለው ነው። መስፈርቱ ማለት ነው? እሺ
ቻው ያስኪ።